ጤናስልኝ ክቡራትና ክቡራን ተመልካቾቻችን እንደምን አመሻችሁ። በመጀመሪያ መልካም ሳምንት የቅዳሜ መውጫ የሳምንቱን መጀመሪያ የልዩ የዜና ዝግጅታችን አሁን ይጀምራል። ሰዓቱ ልክ ከምሽቱ 7 ሰዓት ነው። ቀኑ ዛሬ ጥር 13 ቀን 2024 ዓመተ ምህረት ነው። እስከ 8 ሰዓት ድረስ አብረናችሁ እንቆያለን። ይህ የቀጥታ ስርጭት የሚተላለፍላችሁ ከእስራኤል ኢትዮጵያ ቴሌቪዥን ጣቢያ ቴል አቪቭ ከሚገኘው ስቱዲዮ ነው። ይህን ልዩ የዜና ዝግጅታችንን በአገር ውስጥ በየስ እና በሆት በኬብልና ሳተላይት በ140 ቁጥር በውጭ ሀገር የምትከታተሉን ተመልካቾቻችን ደግሞ በዩቲዩብ ገጻችን በኢቲቪ ቻናል ታገኙናላችሁ። በጋዛ እና በሰሜን ጦርነት ከተከፈተብን 100 ቀን እየተቃረበ ነው። በነገው ዕለት ልክ 100ኛ ቀን ይሆናል። ማለትም 100 ቀን ይሆናል። ይህን በማስመልከትም የተጠላፊዎቹ ቤተሰቦች ካቢኔው ሰላማዊ ሰልፍ በሚያደርጉበት ቦታ በቴል አቪቭ የነገውን ሳምንታዊ ስብሰባ እንዲያደርግም ጠይቀዋል። ያም ሆነ ይህ በአዛም በሊባኖስም ጦርነቱ ቀጥሏል። ትላንት አንድ ወታደራችን ተሰውቷል። ነፍስ ይማር እንላለን። ይህ በዚህ እንዳለ የእስራኤል መከላከያ ኃይል ፊላደልፊያ የተሰኘውን በአዛና በግብጽ መካከል ያለውን ድንበር እስካሁን ድረስ ያልተነካውን ቦታ ወደፊት በቁጥጥር ስር እንደሚያውል ለግብጽ ማስታወቁን ዎል ስትሪት ጆርናል የተባለው የአሜሪካ ጋዜጣ ይፋ አድርጓል። አሜሪካ ለሁለተኛ ጊዜ በሰሜን የመን ለሶስተኛ ጊዜ ማለት ይቻላል አሁን ዛሬ ምሽት ላይም ተደርጓል ጥቃት ፈጽማ ነበር። ይህ በዚህ እንዳለ የየመን ሁቲዎች በአሜሪካም በብሪታንያም እንደዚሁም በተለይም በእስራኤል ላይ አሁንም ዛቻቸውን እንደቀጠሉ ነው። የተጠላፊዎቹ ቤተሰቦች ቤተሰቦቻቸው የጠለፉበትን 100ኛ ቀን ምክንያት በማድረግ በዛሬ ምሽት 8 ሰዓት ቴል አቪቭ ውስጥ ከፍተኛ ሰላማዊ ሰልፍ ያደርጋሉ። ሲአይኤ በእስራኤል ክልልም በአዛም ሆነ በአሜሪካ ከኤፍቢአይ ጋር በመተባበር የሐማስን ተጨባጭ ሁኔታ መሪዎች ያሉበትን ሁኔታ በከፍተኛ ሁኔታ እንደሚከታተል ተጠቁሟል። እንደሚታወቀው ሁሉ ከተጠላፊዎቹ መካከል የተወሰኑት የአሜሪካ ዜግነት ያላቸው ናቸው። የዓለም አቀፍ የፍትህ ፍርድ ቤት የመጀመሪያው ዙር ችሎት በትላንትናው ዕለት ተፈጽሟል። 2 ቀናት ነበር የፈጀው። ደቡብ አፍሪካ ባቀረበችውም የዘር ማጥፋት ክስ ፍርድ ቤቱን ጦርነቱ እንዲቆም ማዘዣ ጠይቃለች። በቅርብ ቀናት ውስጥ ውሳኔ ይተላለፋል ተብሎ ይጠበቃል። በይሁዳና ሰማሪያ ቀበሌዎች በሄብሮን አካባቢ ትላንት ምሽት የሽብር ፈጠራ ድርጊት ተሞክሮ ነበር። 3 ሽብር ፈጣሪዎች ተደምስሰዋል። የ2004 ዓ.ም በጀት አሁንም በከፍተኛ ሁኔታ እያወዛገበ ነው። እነዚህ ናቸው እንግዲህ ዋና ዋና ዜናዎቻችን የሳምንቱ መጀመሪያ የሆኑት። ለተወሰኑ ደቂቃዎች ያህል ያለፉትን 2 ቀናት በማስመልከት የምስልና ድምፅ አቀነባባሪያችን አየልኝ ሽፈራው ያዘጋጀውንና ያጠናከረውን ዘገባ እንመልከትና ስንመለስ የሳምንቱ መጀመሪያ እንግዶቻችን ጋር ውይይት ማድረግ እንጀምራለን። ተጠባበቁን። ዘገባው አገር እስራኤል በቃው አምሯል ብሎ ወጣ ሁሉም በአንድነት ምን ይሆን ጠላት ተቆጣ ህዝቧ አገር እስራኤል በቃው አምሯል ብሎ ወጣ ሁሉም በአንድነት ምን ይሆን ጠላት አላት ቃል ኪዳኑ እስራኤል ከአምላኳ ሽጠላት ቢመኛት አታንስም ከልኳ
አድማው ቢበዛባት ዓለም ቢተራመስም እርሷ ጋር ነው ሁሌም የእስራኤሉ ንጉሥም ብሎ ወጣ ተመመ አይቀርም እንደታመመ ይደመድመው በዝና ሊቋጨው በድሉ ዜና ብሎ ወጣ ተመመ አይቀርም እንደታመመ ይደመድመው በዝና ሊቋጨው በድሉ ዜና ዳዊት ጎልያድን በጦሩ እየጣለው አምላኩ ከሱ ጋር ስለነበረ ነው። በሰሜን ሊባኖስ በደቡብ ጋዛ ሊጥሏት ቢመኙ አትወድቅም በዋዛ ሕያው ናት እስራኤል ገና የምትበዛ ሕያው ናት እስራኤል ገና የምትበዛ ኢራን ብታቅራራ ሶሪያ ብትፎክር ከንቱ ፍሬ አልባ ነው የሐማሱ ሽብር ሕፃን አዛውንቱን ነፍሰ ጡር በመግደል አይደለም ጀግንነት የወንድነት ገድልም አፍኖ በመውሰድ አንገት እየቀላ ከእንግዲህ አይኖርም የጠፋል ሕዝቦላም ከእንግዲህ አይኖርም ሐማስም ሕዝቦላ ከእንግዲህ አይኖርም እስራኤልን የጠላ ክቡራትና ክቡራን ተመልካቾቻችን ምስልና ድምፅ አቀነባባሪያችን አየልኝ ሽፈራው እናመሰግናለን። ከዚህ በተጨማሪም ዘገባው የተቀነባበረው በአንደበት የሞራል ማለት የሚቻለው ግሩም በሆነ ዘፈን ነበር። ጤና ይስጥልኝ ዶክተር አብርሃም ንጉሴ ቀድሞ ክኔሴት አባል እንዲሁም እጩ አምባሳደር፣ መልካም ሳምንት። ጤና ይስጥልኝ አቶ ፋሲል፣ አቶ ጋቢ ዛሬ ረፍት ነው። እኔ እናንተን ስርጭቱ የምንመራው ዛሬ። ኦኬ። ጤና ይስጥልኝ አቶ ፋሲል፣ አድማጮቻችን፣ ተመልካቾቻችን መልካም ሳምንት። ዶክተር አብርሃም ሳምንቱን የምንከፍተው ባለፈው ሳምንት መጨረሻ በነበረው ተጨባጭ ሁኔታ ነው። ይኸውም ለሁለት ቀናት ያህል ሆላንድ ሀግ ውስጥ የዓለም አቀፍ የፍትህ ፍርድ ቤት እስራኤልን በዘር መጨፍጨፍ በወነጀለችው ደቡብ አፍሪካ ክስ ምክንያት ሰፋ ያለ ውይይት ተደርጎ ነበር። በተለይ የመጀመሪያውን ቀን ውይይት ባለፈው ሐሙስ ምሽት በሰፊው ተነጋግረን እስቲ ሁለተኛውን ቀን ውይይትና አንዱ ለማጠቃለል እንሞክረው። እንግዲህ ሁለተኛው ቀን ውይይት እንደተመለከትነው ከሆነ እስራኤል ግሩምና አዋቂ ሆኑ የህግ ባለሙያዎች እንዳሏት ያስመሰከረችበት ቀን ነበር። የዘር ጭፍጨፋና ዘር ማጥፋት ድርጊት እንዳልተፈጸመ ለዓለም በሚገባ ያብራሩ መስሎ ይታያል ቢሰሙ። አዎ የሞቱ ወታደሮቻችን ነፍስ ይማር፣ ቤተሰቦችን ያጽናናልን፣ የቆሰሉትን ይፈውስልን፣ የተጠለፉትን ይመልስልን፣ ወታደሮቻችን በድል ይመልስልን። በእውነቱ በዚህ በደቡብ አፍሪካ በመሰረተችው በሐሰት የተነሳ ውንጀላ በእስራኤል እና በዓለም አቀፉ ባቀረበችው ክስ መሰረት ስንመለከተው በእስራኤል አመራር ወይም ደግሞ በእስራኤል ባለስልጣኖች መካከል የተለያየ ሀሳብ ነበረ። ያ ምንድነው? ይሄ የዓለም አቀፍ ፍርድ ቤት የፖለቲካ ፍርድ ቤት ነው። ምንጊዜም ቢሆን ጸረ እስራኤል አቋም ነው ያለው። የተባበሩት መንግስታት ድርጅት ፍርድ ቤት ነው። ስለዚህ እዚያ መሄዱ አስፈላጊ አይደለም። ምንጊዜም ቢሆን የሚሰጠው ፋይዳ የለም። ከጸረ እስራኤል አቋም ስላለው ብዙዎች እዚያ ያሉት እና ሂዶ መከራከሩና እስራኤል ለሀገሯ ለሕዝቧ ይበጃል ያለውን ነገር ዝም ብላ መቀጠሉ ነው። እነሱ የፈለጉትን ይወስኑ፣
ይሄን የሚል አንድ አቋም ነበረ። ሌላው አቋም ደግሞ የለም እኛ ምንም እንኳን የዚህ የዓለም አቀፍ ፍርድ ቤት አቋሙና አመለካከቱ ስለ እስራኤል ያለውን ብናውቅም እና ተስፋ ባንጥልበትም ነገር ግን የእስራኤል አንደኛ የደረሰባትን በደል፣ ሁለተኛ ደግሞ ይሄንን የደረሰባትን በደል አጣፋ ስትመልስና የተጠለፉ ዜጎቿን ለማስመለስ በምታደርገው ጦርነት ደግሞ የእስራኤል መከላከያ ኃይል የዓለም አቀፍን ሕግ ጠብቆ የሚሄድና ከዓለም ሰብአዊ የሆነ ከፍተኛውን ደረጃ የያዘ መከላከያ ኃይል ነው ያለን። ስለዚህ ለምን አንደኛ እኛ የደረሰብንን በደል ለዓለም የምንገልጽበት መድረክ ይሆናል። በሁለተኛ ደረጃ ደግሞ የወታደራችንም ደግሞ የመከላከያ ኃይላችንንም ደግሞ ሰብአዊነትና ሕግ የዓለም አቀፍን ሕግ ጠብቆ መሄድ መሆኑንም ማሳወቂያና ማስረጃ ይሆናል። ስለዚህ መሄዱ ይሻላል በማለት መሄዱ የሚለውን አቅጣጫ ተወስኖ ጠቅላይ ሚኒስትሩም በዚህ ሁኔታ አምነውበት በፍርድ ቤትም በኩል ከሳሽና የተከሳሽ ዳኛ ስለሚያስፈልግ በዓለም አቀፍ ጥሩ ዝና ያላቸውንና የታወቀውን የከፍተኛ ፍርድ ቤት ፕሬዚዳንት የነበሩትን አሮን ባራክን በዳኝነቱ በኩል በመመደብ በሁለተኛ ተከራካሪና ትክክለኛውን ለቀረበው ክስ አንድ ባንድ መልስ የሚሰጡ ደግሞ በጣም ጠንካራ የሆኑ ጠበቃዎችን በመመደብ ይሄ ሁኔታ ተካሄደ። ክሱን ሐሙስ ዕለት ከተሰማ በኋላ እና የእስራኤል ተከላካዮች ጠበቃዎች እስክሪብቶአቸውና ወረቀታቸውን ይዘው ለቀረበው ክስ ሁሉ ነጥቧን በመያዝ ለእያንዳንዱ ለቀረበው የሐሰት ክስ የአንደኛ የዓለም አቀፉ የጄኖሳይድ ኮንቬንሽን ወይም ደግሞ በጄኖሳይድ የሚለው ሁኔታ ትርጉሙ ምን መሆኑን ያንቀጹ ትርጉም ምን መሆኑን የድርጅቱ የዚህ ፍርድ ቤት አቋቋም ዓላማውና ከምን ተነስቶ እንደሆነ ይሄንን በሙሉ በማስረዳት የደቡብ አፍሪካ ያቀረበችው ክስ ከፍርድ ቤቱ ዓላማ ከጄኖሳይድ ወይም ደግሞ በዘር መግደል ከሚለው የሕጉ ትርጉም ጋር ፍጹም ግንኙነት የሌለው መሰረት የሌለው መሆኑን አስረድተዋል። ለምሳሌ በዓለም አቀፍ ከፍተኛ ታዋቂነት ያላቸው የእንግሊዝ ይሁዲ ጽዮናዊ በእስራኤል ጽዮናዊነት የሚያምኑ እሳቸው በእውነት ባቀረቡት ፕሮፌሰር ሾው ይባላሉ። አዎ ፕሮፌሰር ባቀረቡት እጅግ በጣም ሁኔታ በጣም የሚያስገርም ነገር ነው። አንደኛ ጄኖሳይድ ለምን ተቋቋመ? ጄኖሳይድ እንደሚታወቀው የተቋቋመው በ1948 የዓለም አቀፍ የፍትህ ፍርድ ቤት ማለት ነው። ጄኖሳይድን ሕግ በማስመልከት አዎ ይሄ የተቋቋመበት ምክንያት ጀርመን ናዚ ይሁዲዎችን ከ6 ሚሊዮን ያላነሱ ይሁዲዎችን በይሁዲነታቸው በዘር በአውሮፓ እየለቀመ እያመጣ ፖላንድ ላይ እንደጨፈጨፋቸው ከነ ህይወታቸው በጋዝ እንዳቃጠላቸው ይሄ ነገር ድግም በዓለም ላይ እንዳይሆን ዓለም አምኖበት ነገሩን ሐሳቡን ያቀረበው የይሁዲ ራፋኤል የሚባል ነው። የይሁዲ ጠበቃ ነው
ይሄንን ነገር ያቀረበው። በዚህ ሁኔታ ላይ በ1948 ጸድቆ በ1951 ተግባራዊ ሆነ። ይሄ ፍርድ ቤት ተቋቁሞ ስራውን ጀመረ ማለት ነው። ይሄ ሁኔታና ትርጉሙ ምን ነበረ? ጄኖሳይድ ይሄ የሚልበት ምክንያት አንድ ማህበረሰብ አንድ ህዝብ በዘሩ በሃይማኖቱ በሙሉ እንዲጠፋ መወሰንና ማጥፋት ልክ ናዚ ጀርመን እንዳደረገው ይሄ እንዳይሆን ነው። የፖለቲካን ንትርክና የፖለቲካን ግጭት ጄኖሳይድ የሚለው ነገር አይመለከተውም። ስለዚህ አሁን ደቡብ አፍሪካ የሽብር ፈጣሪው በፖለቲካ የተመሰረተ የሽብር ፈጣሪ ድርጅት በእስራኤል ላይ ያደረገውን በደል እያወቁ ደንበር ጥሰው ሰዎች ቤት ዘግተው ከነቢጃማቸው ከተኙበት ገብተው ያረዷቸው፣ ያቃጠሏቸው፣ ህፃናትን፣ ሴቶችን፣ ሽማግሎችን ጠልፈው የወሰዱ እነሱን ወክለው እነሱ በዓለም አቀፍ ፍርድ ቤት መክሰስና መከሰስ ስለማይችሉ አባልም ስላላደሉ ደቡብ አፍሪካ ግን እነሱን ወክላ የሐሰት ውንጀላ ይዛ መቅረቧን ይሄን ሁሉ ግልጽ አድርገው የእስራኤል ጠበቃዎች አስረድተዋል። እዚህ ላይ ከደቂቃ ጋር ነው የምንጫወተው ከጊዜ ጋር ስትመለከተው የአርሙኔ በተለይ ማጠቃለያውን የእስራኤልን መልስ እንዴት አየው? ባጭሩ በአጠቃላይ መልሱ በጣም ጥሩ ነበር። በተከፋፈለ ሁኔታ ነበር የገለጹት። ማለትም በአዛ ያለውን ተጨባጭ ሁኔታ የሰብአዊነት ምግብ፣ መድኃኒት፣ ነዳጅ ይሄ ሁሉ የሚገባ መሆኑን ወታደሩ በጦርነቱ ያልተበከሉት እንዳይጎዱ ያስለቀቀ መሆኑን ሁሉን በትክክል በምስል እና በማስረጃ እያስመሰከሩ ይሄንን ሁኔታ አቅርበዋል፣ አስረድተዋል። ሌላው ደግሞ በዚህ ሁኔታ ላይ ደቡብ አፍሪካ ይሄንን ደቡብ አፍሪካና የሐማስንም ግንኙነት ደግሞ ቁልጭ አድርገው አቅርበውታል። የደቡብ አፍሪካ ሐማስን ያስታጠቀች፣ የሐማስን ሽብር ፈጣሪዎች ያሰለጠነች፣ ሐማስ ይሄን አሰቃቂ ድርጊት ከፈጠረ ከሶስት ቀን በኋላ ደቡብ አፍሪካ ውስጥ የሽብር ፈጣሪዎችን መሪዎች ጠርተው ደቡብ አፍሪካ ውስጥ ስብሰባ እንዳደረጉ በምስል የቀረበ ከዚያም ባሻገር ደግሞ በገንዘብም ሆነ በማንኛውም በኩል የሚሰጡ ዛሬ የሂዝቦላው ታላቁ ሚሊዮነር ደቡብ አፍሪካ ውስጥ እንደሚገኝ ሂዝቦላ አሜሪካ 10 ሚሊዮን ዶላር መሰለ ያወጣችው እሱን ያገኘ እንከፍላለን የተባለ አሁን ሸሽጋ አስቀምጣው ያለች ደቡብ አፍሪካ ነው። ብዙ የተለያዩ ያላች ደቡብ አፍሪካ የሽብር ፈጣሪ አጎልማሽና እስራኤልን ሊያጠፋ የተነሳውን በዓላማውም ላይ በድርጅቱ ዓላማም ላይ እስራኤልን ማጥፋት መሆኑን የገለጸውን ድርጅት ደጋፊና አስታጣቂ ገንዘብ በኩል የምትረዳ በማሰልጠን በኩል የምትረዳ መሆኑን ይሄን ግልጽ አድርገው አቅርበዋል። ኦኬ። ከጥቂት ቀናት በኋላ ዶክተር አብርሃም መልስ ይሰጣል ተብሏል። 1 ሳምንት 2 ሳምንት ከዛ በፊት ሊሆን ይችላል እያሉ ነው። ሰሚ ያገኘን ብለህ ታስባለህ? ለማጠቃለል ነው እንግዲህ በመሰረቱ ፍርድ ቤቱ የታወቀ ነው የፖለቲካ ፍርድ ቤት መሆኑ። ምክንያቱም የሚላኩት በፖለቲካ አመራሮች በኩል ተመርጠው ነው ዳኞቹ በነገራችን ላይ ቀጥል ከቻይና፣ ከሩሲያ፣ ከሊባኖን፣ ከቤልጂየም የምንጠብቀው ነገር ሞሮኮ አለልህ ሩሲያ አለች። ከደቡብ አፍሪካው ዳኛ የታወቀ ነው።
ስለዚህ እነዚህ ምንም እንጠብቅ ሌሎችም አሉ የሜክሲኮ እዚህ ሁሉ አለ ግን አንድ ነገር ይሆናል ከትናንት በኋላ ጀርመን በአስገራሚ ሁኔታ እስራኤልን ደግፋለሁ ስትል በእስራኤል ድጋፍነት ሶስተኛ አካል ሆና አሁን ከክሱ ገብታለች ማለትም ደቡብ አፍሪካ ያቀረበችው ነገር ከእውነት የራቀ ነው ምንም ግንኙነት የለውም ጄኖሳይድ የሚለው ሁኔታ በፍጹም ግንኙነት የለውም አሁን እስራኤል ህጋዊ በሆነ መንገድ ነው ያለም አቀፍን ህግ ጠብቃ ነው ራሷን ለመከላከል የምታደርገው ጦርነትና ራስ አንድ መንግስት ደግሞ ራሱን ለመከላከል ህጉ ይፈቅዳል ይሄም ሲሆን ደግሞ ሽብር ፈጣሪዎችን ነው ነጥላ ምትመታ እንጂ የሽብር ፈጣሪ ያልሆኑትን በተቻለ መጠን ጥንቃቄ የምትወስድ ሀገር ናትና በሚል ጀርመን አሁን እስራኤልን በመደገፍ ሶስተኛ አካል ሆኖ በክሱ ቀርቧል ኦኬ ዶክተር አብርሃም ተመልሰን እንገናኛለን ዘጌት ብለን ሌሎችም ዜናዎች ስላሉ በሌሎችም ዜናዎች ላይ ትኩረት እናደርጋለን አመሰግናለሁ ለጊዜው አመሰግናለሁ ተመልሰን አመሰግናለሁ ክቡራትና ክቡራን ተመልካቾቻችን የእስራኤል መከላከያ ኃይል በከፍተኛ ውጊያ እያደረገ ነው በአዛ በተለይም አለሰው አብራሪ የሚንቀሳቀሱ ትናንሽ አውሮፕላኖች በመጠቀም የተለያዩ እርምጃዎችን እየወሰደ ነው እነሆ למעלה, זה הטוב. ለምስልና ድምጽ ቅንብሩ ላይ የልንሽ ፈራው በጣም አመሰግናለሁ ክቡራትና ክቡራን ተመልካቾቻችን 7 ሰዓት ተኩል አካባቢ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዜጣዊ መግለጫ በቀጥታ ይሰጣሉ ተብሎ ይጠበቃል ተጨማሪ ዜናዎችን ይህን በማስመልከትም ሌሎችም ዜናዎች ዘጌት ብለን ይዘን ቀርባለን አሁን ደግሞ ማስታወቂያ ጦርነቱ ከተጀመረ አንስቶ የትምህርት ሚኒስቴር ጽሕፈት ቤት ከቀያቸው ለተፈናቀሉ ተማሪዎችና ቤተሰቦቻቸው ልዩ እንክብካቤ ያደርጋል በ315 ትምህርት ማዕከሎች በህብረት ነው ልዩ ወጣቶች ማዕከል የሚገኝበታል 16 አዳዲስ ትምህርት ቤቶችን ተከፍተዋል በተጨማሪም ከቤታቸው ለተፈናቀሉ እስከ 3 ዓመት ዕድሜ ድረስ ለሆኑ ህፃናት የመቆያ ቦታዎች ጥቆማ የመቋቋሚያ ትምህርት ቤት ፕሮግራም ተዘጋጅቷል በጋዛ ሰርጽና በስደሮት መልሶ ለመገንባት ወላጆች ወደ መደበኛና ትምህርት እንቅስቃሴ ለመመለስ ይረዳል ልጆቻቸው በትምህርት ቤት ለመሰባጠር ይቸገራሉ አናግሩ ኮከብ 6552 ብላችሁ በመደወል 4 ቁጥርን እና 5ን ይጫኑ የትምህርት ሚኒስቴር ጽሕፈት ቤት ይህን በአንድነት እናልፈዋለን ክቡራትና ክቡራን ተመልካቾቻችን ተመልሰናል ጤና ይስጥልኝ መልካም ሳምንት ዶክተር ጸጋ ፈንታሁን ከሊኩድ የክኔሴት አባል ጤና ይስጥልኝ ፋሲል መልካም ሳምንት ይሁንልን ሸዋቶ ብላንተም እንዲሁም ለአድማጮች ለተመልካቾች በሙሉ ዶክተር ጸጋ እንግዲህ በያዝነው ሳምንት የምትጀምሩት አመታዊውን የ2024 ዓመተ ምህረትን በጀት በማስመልከት ነው የተለያዩ አለመግባባቶች እንዳሉ እየተገለጸ ነው ምን ደረጃ ላይ ደርሳችኋል እንግዲህ በመጀመሪያ ደረጃ ፋሲል የ2024 ዓመተ ምህረት መሰረታዊ በጀቱ ከጸደቀ 1 ዓመት አልፏል ይኸውም መንግስት እንደተዋቀረ የ2023 እና የ2024 ዓመተ ምህረት አመታዊ በጀቶችን አጽድቆ ቆይቷል
ነገር ግን ከ3 ወር በፊት የሐማስ ሽብር ፈጣሪ ድርጅት ባነሳው ጦርነት ምክንያት የነበረው አመታዊ በጀት ስለማይበቃ ለሁለቱ አመታት መጨመር አለበት የሚል ውሳኔ ተላልፏል። ባለፈው ከአንድ ወር በፊት ያስተላለፍነው የ2023 ዓመተ ምህረት የ3 ወሩ የጦርነቱ ጊዜ ተጨማሪ በጀት ወደ 26 ቢሊዮን ሸቄል ተጨማሪ ሆኗል። አሁን ደግሞ የ2024ም መሰረታዊ መደበኛው ቀደም ቢወሰንም ቅሉ በጦርነቱ ምክንያት ተጨማሪ የገንዘብ ወጪ ስለሚያስፈልግ ተጨማሪ ገንዘብን ለመመደብ በአሁኑ ሰዓት ውይይት እየተካሄደ ነው። እንግዲህ በጀት በሚነሳበት ሰዓት ፋሲል መዘንጋት የሌለብን ይቅርና አሁን ተጨማሪ በጀት በጦርነት ምክንያት ተብሎ መሰረታዊ በጀትም ሊጸድቅ ነው ሲባል ከፍተኛ የሆነ ውዝግብ ነው ያለው። አንደኛው የተለያዩ መስሪያ ቤቶች እያንዳንዱ አመታዊ በጀቱ እንዲነካበት አይፈልግም፣ እንዲጨመር ነው። አሁኑ ደግሞ ለየት የሚያደርገው በጦርነቱ ምክንያት ለጦርነቱ ከፍተኛ ወጪ ስላለ ጦርነት ስንል እንግዲህ አንደኛ ለመከላከያ ኃይሉ ከፍተኛ ወጪ የሚወጣው ያልን እንደሆን ለምሳሌ ያክል ለጦር መሳሪያ ብቻ ሳይሆን ለተዋጊዎች ስራቸውን ትተው ሚሊዮን የሚሄዱ ተጣባቂዎች ትምህርታቸውን ትተው የሚሄዱ የንግድ ተቋማታቸውን ጥለው ለሚሄዱ ለቤተሰቦቻቸው በጦርነቱ ለተጎዱት ምሳሌ ብንወስድ በአሁኑ ሰዓት በዚህ 3 ወር ብቻ 2300 ወታደሮች የአካል ጉዳት ደርሶባቸዋል። ማለትም ቁስለኞች አሉ። ለነሱ መታከም ያለ ለነሱ ማገገም ያለ በርካታ የገንዘብ ወጪ ይጠይቃል። ካሁን በፊት ያልተለመደ ያልነበረ የተጠለፉ ሰዎች ቤተሰቦቻቸው የገንዘብ እርዳታ ያስፈልጋል። ይህ በሙሉ በአጠቃላይ ሲጨመር ከፍተኛ የገንዘብ ወጪ ስለሚያስፈልግ ወጪውን ለመሸፈን አንደኛ የተለያዩ የመንግስት መስሪያ ቤቶችን መዝጋት ያስፈልጋል። ማለትም ብዙ አገልግሎት የሚያሰጡ ካሁን በፊት በመንግስት ማዋቀር ስምምነት የተከፈቱ መስሪያ ቤቶች አሉ። ሌላው ደግሞ ሌሎች መስሪያ ቤቶች የነበራቸው አመታዊ በጀት ቀደም እንደነበረው ሳይሆን የሚቀነስ አለ። ስለዚህ በዚህ ጉዳይ ከፍተኛ የሆነ ውዝግብ አለ እኮ። ይሄ ነው እኮ ትልቁ ጥያቄ። ይሄ አሁን ለምሳሌ የጤና ጥበቃ ሚኒስቴር ጽሕፈት ቤት ከተቀነሰብን በቀረበው ሀሳብ መሰረት መስራት አንችልም፣ ብዙ ኃላፊነት ተጠልቦብናል። የማህበራዊ ጉዳይ ሚኒስቴር ጽሕፈት ቤት፣ የትምህርት ሚኒስቴር ጽሕፈት ቤት የሚሉ መግለጫዎችን እያወጡ ነው። እንዴት አስተራቂ ሀሳብ ላይ ለመድረስ ይቻላል? ምክንያቱም ባለፈው ሐሙስ ነበር ካቢኔው ይሰበሰባል ተብሎ የነበረው። እንግዲህ ሁለት መንገዶች ነው ያሉ። አመታዊ በጀት በሚጨመርበት ሰዓት የነበረ የገንዘብ ሁኔታ ተዛብቷል። ቀደም የሰጠኸውን መስጠት አትችልም፣ ምክንያቱም ለሌላ ጉዳይ ለጦርነቱ ሊውል ነው። ከዛም በተጨማሪ ቀደም ከሰጠኸው መቀነስ ብቻ ሳይሆን ለመስሪያ ቤቶቹ በተጨማሪም የተለያዩ መስሪያ ቤቶች አሉ ካሁን በፊት ብዙ ገንዘብ የተመደበላቸው መንግስት ሲዋቀር እያንዳንዱ የፖለቲካ ፓርቲ በጥምሩ መንግስት ያቀረበው ሀሳብ መንግስት ሲዋቀር ቀደም የነበረ ደንብ ነውና ያን በተመለከተ የተለያዩ መስሪያ ቤቶች ነበሩ። ምሳሌ ብሰጥህ በሚኒስትር ዲስታ ሊመራ የነበረው የገለጻ ጉዳይ ሚኒስትር ጽሕፈት ቤት እንዲዘጋ ሆኗል። ሌላው በአሚሃይ ሽክሪ የሚመራው መስሪያ ቤቶችን ደግሞ በተመለከተ የሰው ልጆች መብትና እኩልነት የሚለው ይዘጋል። እነዚህ መስሪያ ቤቶች በሚዘጉበት ሰዓት አነሰ ቢባል ወደ 100-200 ሚሊዮን ሸቄል መቆጠብ ይችላል። ይሄ በቂ አይደለም። ከሌሎች መስሪያ ቤቶች መቀነሱ የማይቀር ነው። ተጨባጭ ሁኔታ ነው ያለንበት ፋሲል። መጨረሻ ላይ ግን ስምምነት ላይ መደረሱ አይቀርም። ምክንያቱም አማራጭ የለም። ከፍተኛ የገንዘብ ወጪ መሰጠት ያለበት ለመከላከያ ኃይሉ፣ ለደህንነታችን፣ ለጸጥታችን ከዛም ከመኖሪያ ቤታቸው ለተፈናቀሉ በጦርነት ምክንያት በደቡቡ ክፍል የሚኖሩ በሰሜኑ ክፍል የሚኖሩ ሰዎች ከቤታቸው መመለስ አይችሉም። ሁኔታው እስከሚረጋጋና ይሄን ሁሉ ወጪ ስለሚያስፈልግ ሁሉም መጨረሻ ላይ መገንዘብ ይኖርባቸዋል። ከበጀት በፊት ፋሲል ቀደም ቢሆን በሰላም ጊዜ እንኳን ውዝግቡ የማይቀርና የተለመደ ነው። ግልጽ ነው። አሁን እስቲ ደግሞ ወደ ወቅቱ ተጨባጭ ሁኔታ እንለፍና በአሁኑ ወቅት አንቺ በምናነጋግርሽ ጊዜ ሻይ ግርማ የተባለችውን ሟች ወታደራችን ነፍስ ይማር በማስመልከት የተቀነባበረውን ፊልም እያሳየን ነበር። በያዝነው ሳምንት
ቤተሰቦቿን ካርሜል ድረስ በመሄድ አጽናንተሽ ነበር። በአጠቃላይ ሁኔታ እስቲ ገልጪ። አዎ ነፍሲ ማርና ሻይ ግርማይ ካርሜል ቤተሰቦቿን ሂጄ አጽናንቻለሁ። እንግዲህ ፋሲል የኛ ህብረተሰብ በዚህ ውትድርና አገልግሎት የህይወት መስዋዕትነት የከፈሉ ቁጥራቸው ጥቂት አይደለም፣ ብዙ ነው። ከቁጥራችን ጋር በአማካይ ሲታይ በርካታ የህይወት መስዋዕትነት ከፍለናል። ነፍሲ ማር በእውነት ይቺ ወጣት ቤተሰቦቿ ወላጆቿ የነገሩኝ ታሪክ በጣም የሚገርም ነው። የሚገርምህ ፋሲል ወታደር ተዋጊ መሆን የምትፈልገውን ከ12 ዓመቷ በፊት ትናገር እንደነበረና ከዛም ከውትድርና ምሽማራ ግቡል ከተመለመለች በኋላ ለረፍት ተመልሳ መጥታ ሁለት ጓደኞቿ ለረሽት ቤት የተናገሩትን ሰምቻለሁ። ሁለት ጓደኞቿ ምን ይላሉ? ተዋጊ መሆን ከባድ አይደለም ወይ እንደው እንዳትሞች ሲሏት የሰጠቻቸው መልስ አንደኛ ብሞት አልፈራም፣ ብሞትም የምሞተው ያው ጂኒን ውስጥ ነው የምሞተው፣ የምሞተውም በፈንጅ ነው የሚል ቃል ሁሉ ተናግራ በረሽት ቤት ጓደኞቿ ለጋዜጠኞች ለዮአብ ክራኮቭስኪና ለማነው ስሙ አንድ ጋዜጠኛ አለ ለሁለቱ የተናገሩትን ሰማሁና ገረመኝ። በጣም ይገርም ነው። በጣም ፋሲል በጣም ነው የሚያስፈራው አነጋገሯ። መሞት አልፈራም፣ ብሞትም ጂኒን ውስጥ ነው የምሞተው፣ የምሞተውም በፈንጅ ነው። በጣም ይገርም ነው። እንዴ ያለቻቸው ለጉዌታና ለዮአብ ክራኮቭስኪ ትክክል። አሁን እዚህ ላይ በጣም ይገርም ነው። ሌላው ፋሲል በዚህ አጋጣሚ መጨመር የምፈልገው በርካታ ልጆቻችን ወንድሞቻችን እያለቁ ነው። ምሳሌ ብሰጥህ የዛሬ ሳምንት የሞተው ስጋና ሉፍ ሌፍተናንት ኮሎኔል ሮይ ሞርዶኻይ የሞተው የልጅ ጥሩ ጓደኛው ነው። 2 ዓመት አብረው አገልግለዋል። በነገራችን ላይ ልጅሽ ያገለገለው ማለትም ሌፍተናንት ኮሎኔል ባገለገለበት ብርጌድ ነው፣ በናሃል ብርጌድ ነው። አዎ በናሃል ብርጌድ ተዋጊ ልጅሽ ተዋጊ ነው ማለት ነው። ከዚህ በተረፈ ደግሞ የሕክምና ዶክተር እንደሆነም እናውቃለን። አዎ እና አብረው 2 ዓመት ነው የሰሩ። የዚህ የሮይ ሞርዶኻይ የባለቤቱ አባት ጄኔራል ፖሊ ናቸው። አዎ ጄኔራል ናቸው፣ የታወቁ ጄኔራል ነው። እና እዛም ሄጄ ባየሁ ጊዜ በመስከረም ወር ነበረ ልጅ የተወለደለት ሴት ልጅ። አሁን በመስከረም ወር? አዎ የመጀመሪያ ልጃቸው። የመጀመሪያ ልጅ? አዎ በጣም ያሳዝናልና ፋሲል የእስራኤል ሕዝብ በዚህ ጉዳይ የሚከፈለው መስዋዕትነት ቀላል አይደለም። እኔ መልክ ከብዙ ቤተሰቦች እጃለሁ። ቤተሰቦቻቸውን በአዛ ዙሪያ የተገደሉባቸው በሙሉ 100 ቤተሰብ በላይ ይጃለሁ። በጣም ይገርም ነው። ለማጥናናት 100 በላይ ቤተሰብ ሄደሻል? 100 ሰው? አዎ 100 ቤተሰብ በላይ ይጃለሁ። በሙሉ ያልሄድኩበት የለም ፋሲል። እና የኛ ህብረተሰብ መሳተፍ ይኖርበታል። አንዳንድ ጊዜ ወደኛ ህብረተሰብ በምንሄድበት ሰዓት ሲሄድ ፈረንጆቹ ሊደርሱ ይመጣሉ ልቅሶ ከቀብር ብቻ ሳይሆን ለመድረስ ስቅስቅ ብለው ሁሉ ሲያለቅሱ ያለውና የኛ ህብረተሰብም በዚህ ጉዳይ ቢሳተፍላለሁኝ። ጥሩ ሀሳብ ነው። ጥሩ ማሳሰቢያ። አንድ ላይ የሆኑ ሄዶ እኛ የመጣን ለማጽናናት ነው ብሎ ደርሶ መሄድ ያስፈልጋል። መጨመር አለበት ነው የምትይው። ሁላችንም አንድ ነን። ሁልጊዜም እኛም የምንለው ይሄን ነው። ህብረተሰባችን ይሄን ነገር መገንዘብ አለበት። እንደሚያደርገውም ደግሞ በእውነቴን ነው የምልሽ ጥርጥር የለኝም። በትክክል ፋሲል። ከኛ ወዲያ አገር ወዳድ፣ ከኛ ወዲያ ጽዮናዊነት፣ ከኛ ወዲያ ለእስራኤል ፍቅር ያለው ማህበረሰብ አለ ብዬ አልገምትም። በነገራችን ላይ ይሄን በማስመልከት አንቺ በክኔሴት በምትዘዋወሪበት ጊዜ ሌሎቹ የክኔሴት አባላት ወይም የክኔሴት የፓርላማ አባላት የእኛን ህብረተሰብ በዚህ የሚያደርገውን ሳትፎ እንዴት ነው የሚያዩት? ተመልከት፣ በደንብ ነው የሚያዩት። ጠቅላይ ሚኒስትር ቢንያሚን ኔታንያሁ በተለይ ባለፈው ታውቁት ከ10 ቀን በፊት የቆሰለውን የኛ ጀግና ወታደር ሄዶ መጠየቃቸው የሁሉ በጋዜጣዊ መግለጫ ተናግረዋልና ስንገናኝም የተነጋገርነው ይሄ ነውና ከቁጥራችን ጋር ሲወዳደር ዋው ምን ያክል የህይወት መስዋዕትነት ከፈልነ በማለት በማድነቅ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ለኛ ህብረተሰብ ያላቸውን ፍቅር የታወቀ ነው እና በጣም በማድነቅ ነው። በርካታ የክኔሴት አባላትም በኋላ ነው እያወቁት የሄዱ ቁጥራችን ብዙ የሆነ ወታደር ጀግና ልጆቻችን ማለቃቸው እኮ ይሄን እኮ ነው የጠየቁሽ። አሁን በክኔሴት በምትነጋገሩበት ጊዜ ሀሳብ ልውውጥ በምታደርጉበት ጊዜ እነዚህ ጉዳዮች ይነሳሉ? አዎ ግን የሚገርም ፋሲል እኔ እስካነሳውበት ድረስ ይሄንን የሚያክል ትኩረት አልሰጡትም። ግን እኔ ንግግር ሳደርግ በተለያዩ ኮሚቴዎቹ ተመልከቱ የኛ ብቻ ሞቱ ማለት አይቻልም፣ ያለቀ ነው ህብረተሰቡ። እኛ ግን
አዎ የኛ ቁጥራችን ሲታይ ተመልከት ከእስራኤል 2 እጅ አንሞላም በእስራኤል ብሔራዊ ውትድርና የሚመለመል አጠቃላይ ህብረተሰቡ 63 እጅ ሲሆን የኛ ወደ 7 እጅ ይጣጋል አብዛኛዎቹ ተዋጊ ነው የሚሄዱት እና ከቁጥራችን ጋር ያለውን ሁኔታ ስነግራቸው በጣም ነው የሚደንቃቸውና ከዛም በመነሳት አሩጽ 40 የእስራኤል ፋሲል ቴሌቪዥን ጣቢያ በተደጋጋሚ ነው ያቀረበው ትክክል አስተዋውቀነዋል ጸጋ አሁን ደግሞ እስቲ ከማጠቃለላችን በፊት እስቲ ትንሽ ወደ ፖለቲካው ጅሽ ለለፍ ሰሞኑን ግምታዊ ጥናቶች እየወጡ ነው ፓርቲያቸው የሊኩድ ፓርቲ በግምታዊ ጥናቶች ከ14 ቁጥር የቴሌቪዥን ጣቢያ በስተቀር ምንም በህብረተሰቡ ዘንድ ድጋፍ እንደሌለው እየተጠቆመ ነው ይሄን በማስመልከት ላይ ሌሎችን ጉዳይ በያዝነው ሳምንትም በፓርላማው በክኔሴት የፓርላማ አባላት ተሰብስባችሁ ነበር በአጠቃላይ ሁኔታ ይሄን ነገር ትገነዘባላችሁ ተመልከት ፋሲል በመጀመሪያ ደረጃ የሚደንቀውና የሚያሳዝነው በአሁኑ ሰዓት ጦርነት ላይ ነው ያለነው ጦርነት ላይ ሆነን እያለን በጦርነቱ ጉዳይ አንድ መሆን ሲገባን የፖለቲካው ሁኔታ ያልተው ባለፈው ጊዜ ከመጀመሪያው አንስቶ ጠቅላይ ሚኒስትር ቢንያሚን ኔታንያሁን ከስልጣን ለማውረድ እሳቸውን ለመጣል ያልተደረገ የለም ታስታውሳለህ 5 ጊዜ ነው ምርጫ የተካሄደው ከእሳቸው ጋር መንግስት አናቋቁም ሲሉ መጨረሻ ደግሞ 64 የክኔሴት አባል ያዘ መንግስት ሲዋቀር ስላልተዋጠላቸው ታስታውሳለህ ለምን ለውጥ ይደረጋል በማለት ያለ ማቋረጥ ያካሄዱ የነበረው ሰላማዊ ሰልፍ የመከላከያ ኃይሉ የኛ ነው ገንዘቡ የኛ ነው አየር ኃይሉ የኛ ነው ጣባው የኛ ነው እያሉ ስንት ነገር ሲበጠብጡ እንደነበር ምናስተውሰው ነው ይሄን የሚያደርጉት ደግሞ የታወቁ ናቸው እንደ ኤሁድ ባራክ እንደ ኤሁድ ኦልመርት አንዳንድ ጄኔራሎች እንደ ቦጊ ያለውን የጠቅላይ ሚኒስትር ኔታንያሁን ስልጣን ላይ መቆየት የማይወዱ ጠቅላይ ሚኒስትሩንን ከስልጣን ለማውረድ የተለያዩ መንገዶችን የሚፈልጉ ናቸው ግን ምን አለ ችግሩ ይሄን አይነት ሐሳብ የሚያቀርቡትን የሚደግፋቸው ህዝብ ቁጥር ጥቂት ስለሆነ በምርጫ አያሸንፉም አሁንም ቢሆን ምርጫ የሚገርም ፋሲል አሁን ጦርነት ላይ ያለን ምርጫ መሄድ አለብን ብለው ተነስተዋል ይሄ ቋው ይሄ ነው ሰሞኑን ደጋግሞ ትልቅ ወሬ ሆነው ምርጫ መሄድ አለብን የሚለው ሁኔታ ነው ግን ህዝቡ ምርጫ መሄድ አይፈልግም የተለያዩ ግምታዊ ጥናቶችን በመለከቱት ከሆነ ሰፊው ህዝብ እንደይመስለኝ ከሆነ ከ70 እጅ በላይ ምርጫ አያስፈልግም አሁን ጦርነቱን ማሸነፍ አለብን ነው የሚለው በትክክል የእስራኤል ህዝብ እኮ ከነዚህ ከተወሰኑ ግሩፖች በስተቀር ጤነኛ ህዝብ ነው ያገር ፍቅር ያለው ነው ተመልከት ፋሲል ቀደም በአርስት የጀመርነው በአመታዊ በጀቱ ለጦርነት የሚወጣው ወጪ በጣም ብዙ ነው በዚህ ላይ ምርጫ ከተባለ ለምርጫ የሚወጣውን ወጪ አትርሳው እነሱ የሚያዩት ማንን መሰለ ጠቅላይ ሚኒስትር ኔታንያሁን ዛሬውኑ ይልቀቅ የሚሉ እኮ በየቀኑ አሉ ስቱዲዮ እየቀረቡ ባሩጥሽ ታይመስሬሽ ሎሽፍሬ አካደስሬ በ11ኛው በ12ኛው በ13ኛው ቴሌቪዥን ጣቢያ እየቀረቡ ይሄንን ነገር ምርጫ መሆን አለበት ኔታንያሁ ካሁኑ መልቀቅ አለበት ይሄ ብቻ አይደለም ቆይ እዚህ አሁን ለማጠቃለል እየተቃረበ ስለሆነ ከዚህ ጋር ያያዘል ጠይቅሽ ነው ለምሳሌ የአይር ላፒድ በያዝነው ሳምንት የተቀናቃኝ ፓርቲዎች መሪ ለተለያዩ የዜና ማሰራጫዎች እኔ ምርጫ አንቺ በምትዩ ምክንያት ምርጫ እንዲደረግ አይደለም ፈልገው ቢደረግ ደስ ይለኛል ግን የተወሰኑ አባላትን ከሊኩድ ፓርቲ ይዘን ገንጥለን አዲስ መንግስት ማቋቋም አለብን የሚል አመለካከት ሰንዝረዋል ከሊኩድ ፓርቲ ጠቅላይ ሚኒስትሩን የሚከዱ ሊኖሩ ይችላሉ የሚል ግምት አለ የለም ነገር ግን ተመልከተ ፋሲል የአይር ላፒድ ከሊኩድ ያነሰ መቀመጫ ወንበር ያላቸው ነው ትክክል እነዚህ ፖለቲካ ፓርቲ መሪዎች በእኛ በሊኩድ ፓርቲ ውስጥ ሊያዙ ይፈልጋሉ የሊኩድን መራጭ ህዝብ ከሰው አይቆጥሩትም ዝቅተኛ ብለው ነው የሚያዩት እንዲያውም እንገርህ ፋሲል አሁን የሚሆነው ምርጫ ቢሆን እንዲሆን አልፈልግም ቀኝ ክንፍ የበለጠ ይጠናከራል ለምንድን ነው ብትል ይሄን ሁሉ ማት ያመጡብን እነሱ ናቸው ፋሲል አትርሳ ይሄን ሁሉ ያመጡን ዝላልነት በከፍተኛ ማረግ በነበሩበት ሰዓት እነሱ ናቸው አሁን ጦርነት ላይ ሆነው ጠቅላይ ሚኒስትሩን ለመጣል ከቅናት ፋሲል አላፍርም ለመናገር በእውነት አይደለም የቅናት ብዙ አይነት አለው ይሄ መጥፎ ቅናታቸው ኔታንያሁን ለማውረድ ነገ ምርጫ ይሁን ይላሉ ነገ ምርጫ ቢሆን የአይር ላፒድ 24 እንዳላቸው 10 እንደማያገኙ ያውቁታል ለምን የአይር ላፒድ በጦርነቱ ጊዜ ጥምር መንግስት አልገቡም መሐኔ ማምላክቲ የሚለው በጥምሩ መንግስት ገብተዋል ለጦርነቱ ብቻ ነው የገቡ ሌላ ነገር አይደለም በጦርነቱ ጊዜ ግን አብረን እንሆናለን በማለት ከጦርነቱ ገብተዋል አልፎ ጋንት አሁንም ቢሆን ለመውጣት ይፈልጋሉ አይዝንኮት መውጣት አይፈልጉም ጊዶን ሳር መውጣት አይፈልጉም ጦርነቱን ነን ማንኮታኮት አለብን የሚል ነው ጋንጽ ግን ሲመቻቸው አንዳንድ ጊዜ ያለው ሳይመቻቸው የለውም በማለት በመገናኛ ዘዴ እንሰማለንና ፋሲል
ህብረተሰባችን ማስረዳት ያለብን። ኦኬ አገራችን የሚጠብቀው ማን ነው? አንደኛ። በሁለተኛ ደረጃ የቀኝ ክንፍ መጠናከር አለበት። የሊኩድ ፓርቲ መጠናከር አለበት ፋሲል። ያ ካልሆነ አገሩን የሚሉት የኦስሎውን ስምምነት የዛሬ 30 ዓመት አመጣው አይደለ እዚህ ተደረሰው አዛ ሰርጥ ባይለቀቅ ኖሮ እዚህ ደረስ ነበር። አስታውሳለሁ ፋሲል እርግጠኛ ነኝ ምን አጠቃላዩ 30 ሰከንድ ሰጥሻለሁ። አዎ ለማጠቃለያ ያክል ዳሩ ሲለቀቅ መሃሉ ዳር ይሆናል። ያ ነው ያ በመለቀቁ አዛ ሰርጥ ነው እነዚህ ሰዎች ሊጨፈጨፉ ችለዋልና ለሁሉም ፋሲል ምስጋና ይከፍ ያለ ነው። ሰላም ቀን ያምጣልን። መልካም ሳምንት ይሆንልን። በቅርቡ ደግሞ በዚህ ጉዳይ ላይ በዛሬው ምሽትም ጠቅላይ ሚኒስትሩ ገለጻ ይሰጣሉ። መረዳት ይቻላል። ኦኬ ተጨማሪ ማብራሪያዎች ይኖሩናል። በያዝነው ሳምንትም እንደገና ደግመን እናነጋግርሻለን። መልካም ሳምንት የክኔስት አባል ዶክተር ጸጋ ፈንታሁን። ሸባቶ ፋሲል አመሰግናለሁ። ሸባቶ። ክቡራትና ክቡራን ተመልካቾቻችን ይህ ልዩ የዜና ዝግጅታችን የተላለፈላችሁ ከእስራኤል ኢትዮጵያ ቴሌቪዥን ጣቢያ ከቴል አቪቭ ስቱዲዮ ነው። ወደ ማጠቃለል እየተቃረብን ነው። ነገር ግን በተለይ በውጭ ሀገር ለምትገኙ ተመልካቾቻችን አርብ በዓለም አቀፉ የፍትህ ፍርድ ቤት የውጭ ጉዳይ ሚኒስቴር ጽሕፈት ቤት የህግ አማካሪ ዶክተር ታል ቤከር በእንግሊዘኛ የሰጡትን የምስክርነት ቃል ትምህርት ሊሆን ስለሚችል ነው። ብዙዎቻችሁ አሁንም እየጻፋችሁ ብዙ ነገር ነው የምትሉት፣ በተለይ በአክራሪ እስላሞች መልስ ይሆናቸዋል ነው። Israel is singularly aware of why the Genocide Convention, which has been invoked in these proceedings, was adopted. Seared in our collective memory is the systematic murder of 6 million Jews as part of a premeditated and heinous program for their total annihilation. The civilian suffering in this war, like in all wars, is tragic. It is heartbreaking. The harsh realities of the current hostilities are made especially agonizing for civilians, given Hamas's reprehensible strategy of seeking to maximize civilian harm to both Israelis and Palestinians, even as Israel seeks to minimize it. We live at a time when words are cheap. In an age of social media and identity politics, the temptation to reach for the most outrageous term, to vilify and demonize, has become for many irresistible. But if there is a place where words should still matter, where truth should still matter, it is surely a court of law. Madam President, members of the court, on Saturday, October 7th, a Jewish religious holiday, thousands of Hamas and other militants breached Israeli sovereign territory by sea, land, and air, invading over 20 Israeli communities, bases, and the site of a music festival. What proceeded under the cover of thousands of rockets fired indiscriminately into Israel was the wholesale massacre, mutilation, rape, and abduction of as many citizens as the terrorists could find before Israel's forces repelled them. Openly displaying elation, they tortured children in front of parents and parents in front of children, burned people, including infants, alive, and systematically raped and mutilated scores of women, men, and children. All told, some 1,200 people were butchered that day, more than 5,500 maimed, and some 240 hostages abducted, including infants, entire families, persons with disabilities, and Holocaust survivors, some of whom have since been executed, many of whom have been tortured, sexually abused, and starved in captivity. Representatives of the hostages' families are in this courtroom today, and we acknowledge their presence and their boundless suffering. We know of the brutality of October 7th, not only from the harrowing testimonies of the survivors, the unmistakable proof of carnage and sadism left behind, and the forensic evidence taken at the scene. We know it because the assailants proudly filmed and broadcast their barbarism.
None of these atrocities absolve Israel of its obligations under the law. But they do enable the court to appreciate three core aspects of the present proceedings, which the applicant has obscured from view. First, that if there have been acts that may be characterized as genocidal, then they have been perpetrated against Israel. And the absurd upshot of South Africa's argument is this. Under the guise of the allegation against Israel of genocide, this court is asked to call for an end to operations against the ongoing attacks of an organization that pursues an actual genocidal agenda. An organization that has violated every past ceasefire and used it to rearm and plan new atrocities. An organization that declares its unequivocal resolve to advance its genocidal plans. That is an unconscionable request, and it is respectfully submitted that it cannot stand. Third, the court is informed of the events of October 7th because if there are any provisional measures that should appropriately be indicated here, they are indeed with respect to South Africa. It is a matter of public record that South Africa enjoys close relations with Hamas, despite its formal recognition as a terrorist organization by numerous states across the world. These relations have continued unabated even after the October 7th atrocities. South Africa has long hosted and celebrated its ties with Hamas figures, including a senior Hamas delegation that, incredibly, visited the country for a, quote, solidarity gathering just weeks after the massacre. Hamas has smuggled countless weapons into Gaza and has diverted billions in international aid, not to build schools, hospitals, or shelters to protect its population from the dangers of the attacks it launched against Israel over many years, but rather to turn massive swaths of the civilian infrastructure into perhaps the most sophisticated terrorist stronghold in the history of urban warfare. What is actually unparalleled and unprecedented is the degree to which Hamas has entrenched itself within the civilian population and made Palestinian civilian suffering an integral part of its strategy. Hamas has systematically and unlawfully embedded its military operations, militants and assets throughout Gaza, within and beneath densely populated civilian areas. It has built an extensive warren of underground tunnels for its leaders and fighters, several hundred miles in length, throughout the Strip, with thousands of access points and terrorist hubs located in homes, mosques, UN facilities, schools, and perhaps most shockingly, hospitals. This is not an occasional tactic. It is an integrated, pre-planned, extensive and abhorrent method of warfare, purposely and methodically murdering civilians, firing rockets indiscriminately, systematically using civilians, sensitive sites and civilian objects as shields, stealing and hoarding humanitarian supplies, allowing those under its control to suffer so that it can fuel its fighters and terrorist campaign. The appalling suffering of civilians, both Israeli and Palestinian, is first and foremost the result of this despicable strategy. The horrible cost of Hamas not only failing to protect its civilians, but actively sacrificing them for its own propaganda and military benefit. And if Hamas abandons this strategy, releases the hostages, lays down its arms, the hostilities and suffering would end. Every civilian casualty in this conflict is a human tragedy that demands our compassion. But the court is not told how many thousands of casualties are in fact militants, how many were killed by Hamas fire, how many were civilians taking direct part in hostilities, and just how many are the result of legitimate and proportionate use of force against military targets, even if tragic. And the court is also told
of the dire humanitarian situation in Gaza. But it is not told of Hamas's practice of stealing and hoarding aid. It is not told of the extensive Israeli efforts to mitigate civilian harm, of the humanitarian initiatives being undertaken to enable the flow of supplies and provide medical attention to the wounded. Hamas is widely estimated to have over 30,000 fighters and is known to bring minors no older than 15 or 16 into its ranks. They are coming for us. But in South Africa's telling, they have all but disappeared. There are no explosives in mosques and schools and children's bedrooms, no ambulances used to transport fighters, no tunnels and terrorist hubs under sensitive sites, no fighters dressed as civilians, no commandeering of aid trucks, no firing from civilian homes, UN facilities, and even safe zones. There is only Israel acting in Gaza. The applicant is essentially asking the court to substitute the lens of armed conflict between a state and a lawless terrorist organization with the lens of a so-called genocide of a state against a civilian population. But it is not offering the court a lens. It is offering it a blindfold. Madam President, members of the court, the nightmarish environment created by Hamas has been concealed by the applicant, but it is the environment in which Israel is compelled to operate. As the Prime Minister reiterated yet again this week, Israel is fighting Hamas terrorists, not the civilian population. Israel aims to ensure that Gaza can never again be used as a launch pad for terrorism. As the Prime Minister reaffirms, Israel seeks neither to permanently occupy Gaza or to displace its civilian population. It wants to create a better future for Israelis and Palestinians alike, where both can live in peace, thrive and prosper, and where the Palestinian people have all the power to govern themselves, but not the capacity to threaten Israel. If there is a threat to that vision, if there is a humanitarian threat to the Palestinian civilians of Gaza, it stems primarily from the fact that they have lived under the control of a genocidal terrorist organization that has total disregard for their life and well-being. That organization, Hamas, and its sponsors seek to deny Israel, Palestinians, and Arab states across the region the ability to advance a common future of peace, coexistence, security, and prosperity. Israel is in a war of defense against Hamas, not against the Palestinian people, to ensure that they do not succeed. Madam President, members of the court, the Genocide Convention was a solemn promise made to the Jewish people and to all peoples of never again. The applicant, in effect, invites the court to betray that promise. If the term genocide can be so diminished in the way that it advocates, if provisional measures can be triggered in the way that it suggests, the convention becomes an aggressor's charter. It will reward, indeed encourage, the terrorists who hide behind civilians at the expense of the states seeking to defend against them. To maintain the integrity of the Genocide Convention, to maintain its promise and the court's own role as its guardian, it is respectfully submitted that the application and request should be dismissed for what they are, a libel designed to deny Israel the right to defend itself according to the law from the unprecedented terrorist onslaught it continues to face, and to free the 136 hostages. ክቡራትና ክቡራን ተመልካቾቻችን ይህ ልዩ የዜና ዝግጅት የሚተላለፍላችሁ ከእስራኤል ኢትዮጵያ ቴሌቪዥን ጣቢያ ከቴል አቪቭ ስቱዲዮ ነው። በዚህ ሰዓት አስቀድመን እንደገለጽነው ጠቅላይ ሚኒስትር ቢንያሚን ኔታንያሁ ከተወረን 100ኛ ቀንን በማስመልከት ንግግር እያሰሙ ነው። በንግግራቸውም
የእስራኤል መከላከያ ኃይል እስከ መጨረሻው ድረስ እንደሚዋጋና ሐማስን እንደሚደበስስ በሰሜንም ያለብንን ወረራ እንደሚያቆም ነዋሪዎቻችን በሰላም እንዲኖሩ ከፍተኛ ጥረት እንደሚያደርግ ቃል ገብተዋል። በነገው ዕለትም ዓመታዊውን የ2024 ዓመተ ምህረት ተጨማሪ በጀት ለሚኒስትሮቻቸው ቀርቦ እንደሚያጸድቁም ጠቁመዋል። ጠቅላይ ሚኒስትሩ በተለይም ባለፈው ሳምንት መጨረሻ ላይ በሃግ በዓለም አቀፍ ፍርድ ቤት እስራኤል የተከሰሰችበትን በማንሳትም ብዙ አስተያየቶችን ሰንዝረዋል። ሁላችንም እንደምናውቀው ሐማስ ሽብር ፈጣሪዎች መኖሪያ ቤት ፍተሻ በተደረገበት ጊዜ የሂትለር ማይንካፍ የተባለው የዘር ጭፍጨፋ በማስመልከት ያረቀቀው መጽሐፍ በአረብኛ ተተርጉሞ ሁሉ ተገኝቷል። በአረብኛ ተተርጉሞ ሁሉ ተገኝቷል። ይህንንም አንስተዋል ጠቅላይ ሚኒስትሩ። እኛን ዘር ጭፈጭፋላችሁ ይሉናል፣ እነሱ ናቸው እንጂ ዘር ጨፍጫፊዎቻችን። ይህንንም ስለተገነዘቡ ነው ጀርመኖች አሁን አብረው በክሱ ማለትም ለክሱ መልስ ለመስጠት አብረው የተሳተፉት ብለዋል። ዶክተር አብርሃም ዘገየንብህ። ያም ሆነ 3 ደቂቃዎች አሉን። ምክንያቱም ዶክተር ታል ቤከር የውጭ ጉዳይ ሚኒስትር ጽሕፈት ቤት የህግ አማካሪ ያደረጉትን ንግግር በትላንትናው ዕለት በተለይም በውጭ ሀገር የሚከታተሉ ተመልካቾቻችን ብዙ ጥያቄዎች ስላላቸው እንግሊዘኛውን በሙሉ ይዘንላቸው ስለቀረብን ነው ለዘገይበት የቻልነው። እሺ፣ ጠቅላይ ሚኒስትሩ በአሁኑ ሰዓት መግለጫ እየሰጡ ነው። እንደው በ2 ደቂቃ ለማጠቃለል ብትሞክር። ጠቅላይ ሚኒስትር ቤንያሚን ኔታንያሁ መግለጫ አሁንም በመስጠት ላይ ናቸው። የሰጡት ሁኔታ ምንድን ነው? ዋናው መልእክቱ ያስተላለፉት ጦርነቱ ዓላማውን እስከሚያሳካ ድረስ እስከ መጨረሻ እንቀጥላለን፣ ሐማስን እንደመስሳለን፣ የተጠለፉ ዜጎቻችን እንመልሳለን። ለዚህም ለጦርነቱ ለወታደሩ ክፍል ይህን ጦርነት ለማያካሂድ አመች ይሆን ዘንድ በነገው ዕለት ብዙ ገንዘብ እንመድባለን፣ ባጀት እንመድባለን በማለት መልእክቱን አስተላልፈዋል። በተጨማሪም ያው ቤተሰቦችን የቆሰሉ ወታደሮችንም ሁኔታ አንስተዋል። የተሰዉ ወታደሮችንና የቤተሰቦቻቸውንም የተጠለፉ ቤተሰቦችንም የነዚህንም ሁሉ አንስተዋል። በጦርነቱ ምክንያትም ደግሞ የተፈናቀሉትን እንደገና ወደ ቦታቸው እንደሚመለሱና በሰሜንም ያለውንን መስመር እንደሚያስዙ ይሄንም ገልጸዋል። ጠቅላይ ሚኒስትሩ በዚህ ሁኔታ ላይ ለዓለም ምንም የሆነ ኃይል አያቆመንም፣ የዓለም አቀፍ ፍርድ ቤትም አያቆመንም፣ ሌላም የሚያቆመን የለም፣ ዓላማችን ግብ እስከምናስመታ ድረስ እስከምናመጣ ድረስ ግብ እስከምናመታ ድረስ እና ውጤቱን ያው ይሄም የህዝቡ ፍላጎት ነው። ይሄንም ደግሞ ለመገናኛቸው መሪዎች ሁሉ ይሄንን ሁኔታ በጥብቅ እየተናገርኩ ነው ያሉት። ሌላው ጠቅላይ ሚኒስትሩ ያስታወሱት የኢራንን የኒውክሌር ለማምረት ያላትን ፍላጎት አረሳ ነው። ያንም እንዳይሳካለት እየተከታተልን ነው። ሁቲንም ሐማስንም ሂዝባላንም እነዚህን 3 ሽብር ፈጣሪ ድርጅቶች የምትረዳ እሷ መሆኗን ከአሜሪካኖች ጋር በተለይ ከውጭ ጉዳይ ሚኒስትሩ ጋር ተነጋግረናል። ይሄ ጦርነት የምናካሄደው አሁን የኛ ብቻ ሳይሆን የእናንተም ጦርነት ጭምርት ነው። ስለዚህ ይሄን ከግብ ላይ ማድረስ አለብን። የኢራንንም ሁኔታ አስቸኳይ የሆነ ስራዎችን ለመስራት ጥሩ ጥረት ማድረግ እንደሚያስፈልግ ይሄንም ነገር ያለው ነው የሚሉት እና በአጠቃላይ አሁን በጥያቄዎችም ላይ የተነሱ አሉ። ይሄ ነው ያለው ሁኔታ። ነገ እንግዲህ በሰፊው ይዘን እንቀርባለን። ግን አትርሳው፣ እኔም አልረሳም። ነገ የሁቲን ተጨባጭ ሁኔታ ያው 3ኛ ቀን ድብደባ እየተፈጸመባቸው ነው። ሰፋ ባለ ሁኔታ በቀጥር በኋላ ልዩ የዜና ዝግጅታችን እነጋገራለን። አመሰግናለሁ ዶክተር አብርሃም። መልካም ሳምንት። አመሰግናለሁ። መልካም ሳምንት ይሁንልን። አሜን አሜን። ክቡራትና ክቡራን ተመልካቾቻችን አጠቃለልን። ኢዶንና ቶመርን በአስተባባሪነት ምስልና ድምጽ ቅንብር አየልኝ ሽፈራውን አመሰግናለሁ። መልካም ሌሊት፣ መልካም
ሳምንት